سم بني لاي تطر طالنا يمت اكزابير كنيقار بايهون نورو انزي امتا بكندو ششقو بايا شاقرين كفو اتشون كنات ياوان سلا وبوات اي نبر تلاتي اندكو تاوسنا عندكو تاوسنا تيه مزمور لانتنو يا مزن فساش يا تفاتن وها نفسين اندوف كادن يو جوت مدي ياسم اللتا لاكو من جتايا اسكيل ورابا شيلا دياس تجب على يسوس ستوت مزاف كدوس الناجر بدم بسمعي مكبابونس نب مارن اندم ميكب كبابوين بكزابير سم دلو ينتنو الى الجدا تكبا هالو لكنو سلفوستنه بس اونت لاي سلف تاوجوال لكنو لكنو تين النتن تلاتي يفلقنو لكنو مرجال لين كسما يمتا زارقن افرسكوت انا ايو لندي يا يون دم شيقباب ايه كريستوس دم بدا سونتو سيسارة جاجان امين زاري اندبلو انت بيت يسوس يجمران امين لكنو ماورو برازر لكنو ماورو بنانتا زاروس دم كفتان لندي سكارم على إيلم سكر على مسرين هذا تنيار الله جن أنتن دمهن مفلق لمرقات لمنامن لمنامن إخبار دمه ركتو إن دهونه نجار إن دتون ياد الرجعون تلا زاري أفرسوار آمين بنجار أشلاي سيد آن بشتانو يزوم ميمتام إخبار جن دستا تي آمين بلو بقول تنيار الرجع كبر إن دسرة إن دا ألفن دا تيدا شو أتروهال لكنه أهون إيه كل فلانتي ستال كجيون آمين أتروه نو مايو أتروه لكنه برازر لكنه إن ده تلف كل كلوهال يانتن بوتا يمن يالو تلاتوش لكنه لكنه إخبار زاري ماتا أفرسهم آمين استي عند ولا سوستارت سدس سمنت أسر أسرولت أسراسوست أسرارات تامت يمي تقلق تقل ودقوال قبطوال أسرارات تامت يمي تقلق تقل ودق آمين استي مالفونو البلوت آمين سرال لها دلم كاليل آقر نمتوت كيت كجرمن جرمن لأقل قلوت آي دلم أجبا، إنكوان مشرّان وازاري ما قلق قلوب. أجب تبا أجب. سلزي يفرّه وراي ورسهم بلوت. آمين. سرائيل لمزا. نبرينجن أقومي ودزي متاو. أقومك؟ أهو. زي كوا تنورم. إيشي. تنور نوادي لي متاو؟ أهو. تنور لي. زي. تمل على سالة تسار على جن الزادق مو يمينا دد منفصل. يسوس كيتانا. بنتوشنا بتكروش فيت إخبار ثلاثة ندفن. آمين. بتام بتقل يمت عصونا بتقل بتقل. استتادا مشير تنشنا كوميا. أجب شو الله جوست. منو أسان نساج. استي إخبار تلك نوبلو. ሁለቶር ይለኛል ሁለቶር ሁለቶር በኋላ እናንተ ቤት የሚሆን ደስታ አለ አሜን በኢየሱስ ስም አሜን እስቲ አሜን ነው ወይ አሜን ተዘጋጀ እሺ እሺ ስንት ልጅ አለሽ የለኝ አይ በእምነት አትናገሪም አራት ይኖረኛል እንኳን አትይም ማለት እንደምኖረኛ ምን አለው ስንት
አራት በቃ ሆነልሽ አሜን አጨብጭባችሁ ለጌታ በዚች በቅርብ ጊዜ ታረግጃለሽ አሜን ተጀመር አሜን ያልኩኝ ነበር ቀድም ራስ ወደን ያስኩኝ ነበር የሚጻልዩ የነበረው አይዞሽ አንቺ እኮ ከከባድ መርገም ውስጥ ነው የወጣሽው አውልክ ዘሮችሽ አምላኪ ነበሩ ዬስ ዳለቻ የሚታረድበት አራዱግረም ይጨምራሉ አዎ እቺ ጀግናለች አጨብጭባችሁ ለጌት ቀለ ያለ እናንተ ዘር ውስጥ ወፋ አለ ሴት ወንዱ በጣም የተደበላለቀ ጥንቆላ ስራ ውስጥ ነው አንቺ ወጣሽው እግዚአብሔር በወጣሽ ጊዜ በበቀል ቀባሻለሁ ብሏል አንቺ እግዚአብሔርን ታገለግያለሽ ዘርሽ ውስጥ ያለ ጠላት ዛሬ ሞቷል አሜን በጣም የምታቂውን ነገር ነው ምነግርሽ ዛሬ ሞቷል አሜን እንደውም አንቺን ያስፈራራ ነበር ቶልጂ ይሆን ምናምን ግን ሰምተሻል እኮ በጣም ዛሬ ይጀምራል አሜን ምን ነው አሜን አትሉ አሜን ነገል አርገው ወይንስ የዛሬ ሳምንት መልአኩ ገብርኤል መጣና ማርያም ሆይ ደስ ይበልሽ እስቲ አሜን በሉ ባካች እነሆ ወንድ ልጅ ተወልጃለሽ ስሙንም አማኑኤል ትዋለሽ እሱም የዓለምን ኃጢአት ያስወገደ ይህ እንዴት ይሆናል አለች ሁሉ ጊዜ እንዴት ይሆናል ሲኖር ይሆናል አለ እስቲ አሜን ነው ወይ ማለት በኤክስ ላይ ራይት እንዳለ እና እንዴት ይሆናል እኔ ወንድ አላቅ እንዴት ነው የሚሆነው አለች የሉላ ኃይል ይመጣል ይጸልይብሻል ከዛ ተወልጃለሽ አላት እኔ ዛሬ አይሆንም ምን በው ይሆናል ቀይሬዋለሁ አሜን ዛሬ ወዳ በሏቸው እግዚአብሔር አሜን ጣልቃ ይገባል አሜን የጀመራችሁትን ነገር አሜን እግዚአብሔር ከግብ ያደርስላሉ ብራዘር እንቅፋቶች አሉ ከልካዮች አሉ እዙ ኢትዮጵያ ውስጥ ከልካዎች አሉ አቤት አቤት ምታልፍባቸውን ጎዳናዎች እያየ ነው ግን ድሉ ያንተ ነው አሜን እስቲ ድል አለ በሉት አሜን ስራ በሉት አሜን ፍቃድ ከጊዮን ሰጥቻለሁ አሜን በማንም ያልተከፈተ ባንተ ይከፈታ አሜን አንድ ፕሮፖዛል እጅህ ላይ ያያለሁ አሜን ራይት አርጋለሁ አሜን ለእናንተም ይሁንሽ አሜን ሰማኸኝ አራት ልጆች አባት ትሆናለህ አሜን የአራት ልጆች እናት ትሆኛለሽ አሜን ከዘርሽ የመጣውን መርገም ጌታ ሰብሯል አሁን የፈለገ ይሄን ይሄን በደም የፈለገ ቢፎክር አገኝሽ አሜን እግዚአብሔር አንቺን ኮረፍቶሻል አጣቂም አቋል እኔ ወላ ሁሉ ሱማቀው ምስጢር እንዳልነካካ እንትን ያለኝ ነው እንጂ በጣም የሚገርምሽ ነገር አንቺ ከብዙ ሰው ያመለጥሽ ነሽ በጣም ለይዙሽ ለያገቡ ፈልገዋል እሱ ነበር ያንቺ ባል ደግሞ እሱ ቅን ነው በጣም ጥሩ ሰው ነው ኢየሱስ ጌታ ነው አሜን እግዚአብሔር ስንት ያስጣለሽ ልክን ታቃለ ነግራለች ሁለት ነገር አቃለሁ ነገርው ሌላም ካለ ድብቅነት ስለማይሰራ ነገርው እንደዚህ ሆኘ ነበር እንዴቶች እንደዚህ ስትናገሩ ወንድሞች እንዴት ስትናገሩ በቃ ተከባባለ ይሄ ሰው ነተኛ ነው አለዛ ታውቅብኛለች ብለህ እንደዚህ እኔ አሁን ላስኔ ለነብይት አንድ አልደብቅ እሷ ማት ደብቅ እንዶ አፎን በልቷት እንኳን ቢሆን ታወራልኛለች እኔ ገርመኛል ማይወራ ነገር እኮ ነው አሁን ይሄ ይወራል እንደ ምናምን ስላት አይ በቃ ልተው ነበር ግን አልቻልኩም ትላለች እንዴ አይነም መንፈስ ይግባባችሁ በቃ አልቻልኩም እንዴ ምን አይነት ነገር ነው ይያልኩ ሰማል እኔም እንደዛው ልቤን እንደዚህ ንገራት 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 ይለኛል ንግር አደሞ በቃ ምንም አይመስላት ጌታ ይባርካ ባለችበት እስቲ ተባረኪ በሏት ድገሙና በሏት እንወድሻለን በሏት ባሏ ይባረክ ልጆቿ ይባረኩ
አጨብጭባችሁ ለጌታ ክብር ኑ። እግዚአብሔር በጠላቶቻችሁ ላይ ፍርድ ያመጣል። አሜን። አንቺ ጅሽን አፍሽን አንቺ አፍሽ አንድ ሁለት ሶስት አራት ልጆች ሞገስ አንድ ሁለት ሶስት አራት ልጆች ወለጋን የሚያቃለ ከሁለት አንዳችሁ ወለጋን አንቺ ታቀያለሽ ሲባል እንጂ አላቆም ሲባል ሰበታንስ ሱንም ባጆ በመስማት ነው ማቀ ይውልሽ አንቺን ከወለጋና ከሰበታ የሚመጣ የጠላ ስራ አለ የተያዘ ከዛ ከጥንቆላው ጋር የተያዘ ስራ እግዚአብሔር ዛሬ አፍርሷል አሜን እስቲ ነፃ ነኝ በይ ነፃ ነኝ በጣም በትግል ውስጥ ያለፈች ሴት ነች በጣም ቻሌንጅ ውስጥ እግዚአብሔር አንዳንዱን ያሰረው ሊያድንሽ ፈልጓል ሊያድንሽ ሊያስመልጥሽ ፈልጓል አንቺ ቆጥ አላውቅሽ ባይ ዘ ዌይ ልንገራችሁ እግዚአብሔር አንዳንዱን ሲዘጋ አውቆ ነው ይለይላችሁ እስቲ አውቆ ነው በሉ አንዳንዱን አውቆ ዝግት ያደርጋል አውቆ እንደሃና ማለት ነው አንሻ ስትጮህ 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 ዘግት አስለቀሳት እናንተ እስቲ ዞር በሉና እግዚአብሔር ዘክቶ ያስለቅሳል በሉት ደግሞ ከፍቶ ያስቃል በሉት ሳራን ስታዩት ዘክቶት ነበር ከፈተና ኡፉ ስትል ይሳቅት ይዋልሽ ወዲያውኑ መልክት መጣ ዛሬ እናንተ ቤት ይሳቅ ይሆናል እንዴው ይሄ ሰው አይቀበልም እንዴ እናንተ ቤት ሳቅ ይሆናል አሜን ወይኔ አሜን በሉና አሜን የመጀመሪያ ልጃችሁ ሴት ነው የምትሆነው ለሄ ምልክት ይሆናችኋል በህይወታችሁ የደስታ አሜን የተድላ አሜን ትልቅ ፋብሪካ አሜን ቻው አሜን አጨብጭባችሁ ለጌታ ክብር ስም በኔ ላይ ተጠርቷልና የመ